ገለታለሁ እህ ልጅ የተጸነሰው ልጅ እንኳን ይሁን ምን ይሁን ውጣውን በኢየሱስም እስከዛሪ ካንተ ጋር ኖሬ ተጉሽ ያለው ብዙ አብሬ አንዱ ሲሄድ አንዱ ሲመጣ አትለወ አትገድ ጌታ ተኩራይል ፊታይቀየር አትዘጋ የምረትን በር ረስንቱን ጭንቁን ረስቶ ፎይ ብሏል ባንተ ላይ ታምቶ የኔ ሆነ ጅነ የኔ የኔ አባት ነህ የኔ የኔ ጌታ ኮንዲ ቋረጥ አልፈልኩም አንተ ክፉ ነፍሰ ገዳይ ቀጥል ውጣ አሁን ተይዛሃል ቀጥል የነጻነቷ ሰዓት ነው በጌታ በኢየሱስ ስም ነብሰ ገዳይ ቀጥሉታ አለቀም ለምን ለምን አለቀም ለምን አ ገናታለው አ ለምን ደማ ተለቀው ገናታለው ገናታለው ለምን ደማ ተገላት አ ልጁ ያቀጣጫው የተጸነሰው ልጅ እሱ ለመግደል ነው የገባው እሷንም ለመግደል መቼ ነው የገባው ቆየው አላማህ መግደል ነው አሁን እስካሁን ምን ሰርተሃል ብዙ ነገር ሰርተሃል እሷም አትሞትም እሱም አይሞትም ዛሬ ነጻነታቸውን አወጅን ለቀት ይሄዳል እንደዚህ ባላ በቀላል እ በቀላል በቀላል አዎ በኢየሱስ ስም ለቀት ይሄዳል እንዴት አይሆንም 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 እ አይሆንም አይሆንም ገና አልጨረስኩም እ ስራዬን አልጨረስኩም ኢየሱስ ክርስቶስ የዲያብሎስን ስራ ሊያፈርስ ተገለጠ አሜን ያንተ ስራ በኢየሱስ ስም ፈርሷል አሜን ዛሬ ስራ ጨነገፈ በኢየሱስ ስም አሜን እ ምን ያበቀ ምን አልክ ዛሬ ታስክ ዛሬ ስንት ነህ ግን ሶስት እ ብዙ ናችሁ አላማ መግደል ነው ማጥፋት ነው ወይ እቺ እርጉማት ያጸችኝ ዛሬ ወይኔ ሳታልል ሳታልል ቆይች ምን እያረክ ነው ስታታልል ተው አስቀምጣት ቁጭ በይ ቁጭ ምን እያረክ ነው ስታታልል የቆየው እውነተኛ እየመሰልክ እውነተኛ መንፈስ ቅዱስ እየመሰልክ ምን በምን በምን ለምሳሌ ምን በማድረግ ምን በማድረግ ነው መንፈስ ቅዱስ የምትመስል ተሞልቶ እየመሰልክ እንዳይታወቅ በማድረግ ወይኔ ዛተችብኝ ሶግን ወይኔ አወቀችብህ ከዚህ በኋላ ተው አስቀምጣት አስቀምጥ ብዙ ነኝ ብለሃል አንደኛው ማን ነህ የዘርማንዘር የዘርማንዘር ሁለተኛ እ ሁለተኛ ማን ነህ ድግምት ድግምት
የጀርመን ዘር ድግምት ሌሎቻችሁ ሁሉ ተጠርጋችሁ ዛሬ ትሄዳላችሁ ድግምት በመንደን እየተሰራው በመንዋን እየተሰራው በልብሷ ሌላስ በመበላው በመትበላው በመትለብሰው በመትበላው ምን እንድትሆን ነው የተደገመው ኑሮ ምስቅልቅል እንዴ ኑሮ ምስቅልቅል እንዴ ተዳሯ እንዲበተል ፍርስርስ እንዴ ልጆቿ ፍርስርስ እንዲሉ ወይኔ ያን የቤት ስራ ነው የተሰጠው የዘርግማን በቤት ሰዎቿ ተሰራ ነበር አሁንም ሰራለው ማን ይከለክለኛል ማን ይከለክለኛል ማን ነው ከልካይ ማን ነው ኢየሱስ ከህግ እርግማን ዋጅቷታል አሜን ወይኔ ዛሬ እንደፈለክ መስራት አትችልም ወይኔ ዛሬ በቃለቀልኝ እኮ ፎክራኩን የመጣችሁ ዛሬ እኔ ቀኖ ብላ ወይኔ ፎክራብኝ ተው ቁጭ አርጋት ቁጭ በል ስነ ስርዓት ቁጭ በል አሁን ወጣ ድግም ከሷት ወጣለ የዘርግማን ወይኔ ድግምት ርኩሳን መናፍስት ሰራዊታችሁን ይዛችሁ ሂዱ አሁን አሜን ቀጥል ታሁን ወጫ ሰዓት ነው ጥንቆላለሁ እ እኔ ያለው ምጥነቆላው ምን ጥንቆይ ግን አለሱ ያድቅ ጥንቆይ ስለሷ ራፍቲን ያለው የት ነው የማይታክተው የት ነው አለ የት ነው አለ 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 የት ነው ማንንም ያሰጠኝ እ አለው አለው በቤተሰቡ አለው ጠንቋይ የጠንቋይ መንፈስ ምንም ሆን ምን በኢየሱስ ክርስቶስ መስቀል ሁላችሁ ተሸነፋችኋል አሜን ወይኔ ስማ ተዋረድኩኝ ዛሬ ወይኔ ተሸነፍኩኝ ዛሬ እጅ ሰጠው ዛሬ ወይኔ ይችርጉም አዘዘችኝ ቁጭ በል ብያለሁ ቁጭ በል ቀጥል ውጣ ሁን ጠንቋይ ሁን ምን ሁን ውጣ ሁን በኢየሱስም ቀጥል ውጣ ድግምት ውጣ ሁን በኢየሱስም ቀጥል ሁለተኛ ላትገባ ውጣ ሂድ በኢየሱስም ስልጣን ነጻ ሁኝ ለዘላለም አሜን